ሩብ ምዕት ዓመት ሆኗታል። ሰው ልጅ መገኛዋ ሀዳር የተቆረቆረችው ደርሳጊታ ወይም ካሳጊታ ከተማ። ነዋሪዎቿ እንደነገሩ ካሳጊታ ከምትገኝበት ቁልፍ ቦታ አንጻር በፈጣን የእድገት ጉዞ ላይ ትገኝ ነበር። ካሳጊታ ባቲን፣ ሚሊንና አዋሽን እንዲሁም ጭፍራን የምታገናኝ ከፍተኛ የንግድ ልውውጥ የሚካሄድባት ከተማ ነች። አሸባሪው ቡድን ታዲያ ከዚህች ከተማ አንዳች ነገር ለማግኘት በማሰብ ወረራን ፈጽሞባታል። በፈጸመባት ወረራም በአጭር ጊዜያት የገነባቻቸውን ተቋማት ዳግም እንዳያንሰራሩ አድርጎ አውድሞባታል። ነዋሪዎቹ እንደሚገልጹት ከሆነ ካሳጊታ የሕክምና አገልግሎት መስጫ ተቋማቶቿና የትምህርት ተቋማቶቿ በጥሩ ደረጃ ላይ የሚገኙ ነበሩ። የነገ ተስፋዎቿን በእውቀት የሚያንጽላት የደርሳጊታ የመጀመሪያ ደረጃ ትምህርት ቤት በሽብር ቡድኑ ጥፋት ከአገልግሎት ውጪ ከሆኑት ተቋማት መካከል አንዷ ሆናለች። የከተማዋ ትምህርት ጽሕፈት ቤት ኃላፊ የሆነው መሐመድ ሁመር የሚገልጸው ደርሳጊታ የመጀመሪያ ደረጃ ትምህርት ቤት በአፈጻጸሟ በሀገር ደረጃ ተሸላሚ የነበረች መሆኗን ነው። እንደ ክላስተር ማዕከል ደግሞ 8 መጋቢ ትምህርት ቤቶች ነበሯት። በእሷ ስር ሆኖ የሚታቀፉና የሚታገዙ ትምህርት ቤቱ በጠቅላይ ሚኒስትር ኃይለማርያም ደሳለኝ በነበረበት ዘመን በሞዴል ትምህርት ቤትነት በአዋሳ በተካሄደው የትምህርት ጉባኤ ላይ ተሸላሚ ሞዴል ትምህርት ቤት ነበር እና ዛሬ እንደምታዩ ፈርሷል። ምንም ለመማር የሚያበቃ ምንም ነገር የለም። ብዙ ተማሪዎች በወረዳው ከ5000 በላይ የሚሆኑ ተማሪዎች ከትምህርት ገበታቸው ውጭ ሆነዋል። የደርሳጊታ የመጀመሪያ ደረጃ ትምህርት ቤት በ25 ዓመት ቆይቷ በእውቀታቸው ሀገርን እያኮሩ ያሉ ምሁራንን አፍርታለች የሚሉት ደግሞ የትምህርት ቤቷ ርዕሰ መምህር አቶ ዑመር ኢብራሂም መሐመድ ናቸው። ርዕሰ መምህሩ እንደሚገልጹትም ትምህርት ቤቷ በዘንድሮ የ2014 ትምህርት ዓመት ከ347 በላይ ተማሪዎችን ተቀብላ ለማስተማር ዝግጅቷን አጠናቃ ነበር። ይሁን እንጂ የደረሰባት ውድመት የመማር ማስተማር ሂደቱን የሚያስቀጥል አልሆነም። እንደሚታየው ትምህርት ቤቶችን አፈራርሷል። የትምህርት ቤቱ ዶክመንቱን እንደሚታዩ ናቸው አበታትኗል። ለተማሪዎችን አቅም ደካማዎችን ተማሪዎችን ለማበረታታ ደብተሮችን ከክልል የመጣው የነበረው ይኸው እንደዚህ አድርጓል። ግማሾችን ተወስዷል። እንደሚታየው የትምህርት ቤት እኮ ኮምፒውተሮቹን ነበረ፣ ፕሪንተርም ነበረ። እንደሚታየው ከቦታ አንስቶ ተወስዷል። እችን አዳፕተር ብቻ ነው የቀረችው። ኮምፒውተሩም ተወስዷል፣ ፕሪንተሩም ተወስዷል። እና የቀረችው እቺ ወንጫና እነዚህ ምስክር ወረቀቶች ብቻ ነው የቀረው። አሁን ላይ ትምህርት ቤቷ በሽብር ቡድኑ በደረሰባት ውድመት የተነሳ ተማሪዎቿ ከትምህርት ገበታ ውጭ ሆኗል። በተማሪዎቻችን ላይ የሚያስከትለው ችግር ከዚህም በላይ ነው ይላሉ የትምህርት ቤቱ ርዕሰ መምህር። በጣም ፈጽሟል በደሉ። አንደኛ የተማሪዎችን ሕሊና፣ ሁለተኛ ደግሞ የመማር ማስተማሪያ ጊዜው እንዲባከን ማድረጉ። አሁን ይሄ የመማሪያ ሰዓት ጊዜ ነው። ይህን ጊዜም እንዳይጠቀሙ ያው የተማሪያችን ከትምህርት ወደ ኋላ እንዲቀር የተደረገ ስራ ነው። ስለዚህ የጁንታ ቡድን ደግሞ ያንን ብቻ መተው ሳይሆን ያው የምታየው ክላሶችን አፈራርሶ የነበረው ዶክመንቶችን ከትምህርት ቤቱ ጥርግ አድርጎ ይዞ መሄዱ አስነዋሪ ስራ ነው የሰራው። ትምህርት ቤቷን አድሶ ወደ ነበረችበት አቅሟ መመለስ የሁሉም ዜጋ ቤት ስራ ይሁን ሲሉ መልእክታቸውን ያስተላልፋሉ። ትምህርት ቤቱ የዜጋ መፍለቂያ ናት። ያንም በመሆኑ መላው የኢትዮጵያ ልጆች፣ መላው የኢትዮጵያ የሀገር ወዳዶች በሙሉ ተባብሮ እንዲያግዙን ነው መልእክት የማስተላልፈው። ካሳጊታ የትምህርት ተቋማቶቿ ብቻ አይደለም የወደሙባት፣ አሉኝ የምትላቸው የመሰረተ ልማቶቿ ሁሉ በሽብር ቡድን ወድሟል። ታዲያ ከተማዋን በትጋታቸው የልማት ተምሳሌት ያደረጓት ልጆቿ በአጭር ጊዜ ውስጥ እንገነባታለን ብለው ሲናገሩ በሙሉ የራስ መተማመን ነው።